እድሉን በማግኘቴ በጣም አመሰግናለሁ። ዛሬ እዚህ እንድገኝ አቶ ባዩ እናንተን ወክለው ስለጋበዙኝ ከልብ አመሰግናለሁ። የሃይማኖት አባቶች እና የሀገር ሽማግሌዎች በእንዲህ አይነት ቀውስ በተሞላበት ጊዜ ያው በረከታችሁ ብቻ ሳይሆን ትግላችሁ ስለሚያስፈልግ ለዚህ አዳራሽ ብቻ ሳይሆን በረከታችሁ ለጎንደር ሕዝብ፣ ለአማራ ሕዝብ፣ ለኢትዮጵያ ሕዝብ እንዲደርስ እመኛለሁ። ያው ዘመዶቻችን እንግዲህ ያለፈው አልፏል ነው የሚሉት። የተጠየቀ ጥያቄ አለ፣ መነሳ ነገር ይኖራል። ስለዚህ አሁን ላለንበት መድረክ የሚመጥን ሁላችንም የድርሻችን እንሰራ፣ እንድናግዝ፣ እንድናገለግል በዚህ አጋጣሚ ጥሬን አቀርባለሁ። እኔ እሁድ እሁድ ማዋጅ ቅድም ተናግረሻል፣ ያው እስረኛ ስትሆን ቤተሰብ ነው የምትናፍቀው። ሶ ከዚያ ሰንሰለት ወጥተን በእናንተ ትግል፣ ጸሎት፣ ጩኸት እዚህ በመድረሳችን በእጅጉ ታላቅ ኩራት ይሰማናል። ማናችንም ቢሆን ገዢዎች አንዳንዴ ያው ከፈጣሪ በታች መሆናቸውን እየረሱ ያው የሰው ፍርድ ስለነበረ የእድሜ ልክ ከዚያም በላይ ደግሞ የሞት ተጠይቆ እሱን ለማስተናገድ እየሞከርን ነው የነበረው እና ፈጣሪ ደግሞ በእናንተ ተመስሎ እዚህ እንድንገኝ በመፍቀዱ በዚህ ታሪካዊ አጋጣሚ እናንተም ከልብ ለእኔም ለሌሎችም ያሳያችሁትን ልባዊ ፍቅር ልባዊ በሆነ መንገድ ለመግለጽ ለመስራት ከእናንተ በታች ሆነን ለማገዝ በዚህ አጋጣሚ ዝግጁነታችን ለማረጋገጥ እሞክራለን። ይህ አሁን ያለንበት ዘመን ጊዜ አልሸማም፣ በጣም ነው የማሳጥረው። ከሌሎቹ ዘመናትና ጊዜዎች የተለየ ጊዜ ነው ስለዚህ አባቶች፣ የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች ይህን ዘመን ስታስተናግዱት በጣም ብስለትና ጥበብ በተሞላበት መንገድ መሆን ይኖርበታል። ለእኛ ለአማራዎች ደግሞ በእጅጉ ከባድ ነው። አማራ በቤቱ ይቆስላል፣ አማራ ጎረቤቱ ጋር ይጋጫል፣ ይሰደዳል። አማራ በየትኛውም በታሪኩ እንዲኮራ ሳይሆን እንዲያፍር የተገደደበት ዘመን ነው። ስለዚህ ይሄ ታሪክ እንግዲህ ያው በግልጽ መነጋገር አለብን። የታሪክ ባላንጣዎቻችን ታሪክ እውነት ነው፣ በቃ ዘመኖቻችን በገባባቸው በገቡበት መንገድ ዘመኖቻችን በተረዳቸው መንገድ አገር ገንብተዋል፣ አገር ቀይረዋል፣ እዚህ አድርሰዋል። የሚገርባችሁ ነገር በተለይ ወጣቶች፣ ዩኒቨርሲቲ ተማሪዎች አሊያም ደግሞ ምሁራን፣ እዚህም ያላቸው አባቶች ዓለም እንዴት እንደተፈጠረች፣ የአውሮፓ ሀገር እንዴት እንደተፈጠረ፣ አሜሪካ እንዴት እንደተፈጠረች ታውቃላችሁ። ኢትዮጵያ ከዚህ በተሻለ መንገድ ስርዓቶችን አስተናግዳ አገር ገንብታ ነው እዚህ የደረሰችው። በተሻለ መንገድ ፈረንሳዮችና እንግሊዞች ከመቶ ዓመት በላይ ለጦርነት ተሰልፈዋል፣ ተዋግተዋል፣ ተላልቀዋል። የሰለጠነችው አሜሪካ በነጩና በጥቁሩ በሰሜንና በደቡብ በርካታ ዓመታት በአራትና ለአምስት ዓመታት ያህል እርስ በርስ ነጭና ጥቁር ተፋጅቷል፣ ነጭና ነጭ ተፋጅቷል። ከኛ የትኛ ታሪክ ከዚህ የተለየ ነው? እዚህ ዛሬ አንዳንዴ የምናማቸው አሊያም ደግሞ የምናንጓጥጣቸው አጼ ምኒልክ እና በእጅግ የከበሩና ትልቅ መሪ ወለጋን ሲያስተዳድሩ የወለጋውን ሌቃን ንጉስ ሞረዳን እኔ ወደ አንተ ልመጣ ነው፣ ከመምጣት በፊት ምን ይታይሃል ነው ያሉት። ወደ ምዕራብ ያለ ኢትዮጵያን ለማስፋፋት ወይም ደግሞ ለማጠናከር እርምጃ ሲወስዱ፣ አይ ንጉስ ሆይ እርስዎ ባሉበት የሆኑ ንግስናውን ተቀብያለሁ፣ ለንጉስ የሚገባውን ደግሞ ግብር ከፍላለሁ፣ እርስዎ ደግሞ በወታደርም በምንም እያገዙኝ አካባቢ እንዳስተዳድር ይፍቀዱልኝ ነው ያሏቸው። ከዚያ በኋላ አይ ሌቃ ብለው በቃ ከዛሬ በኋላ ግብር እግዚአብሔር ብያለሁ ብለው ደጃዝማችነቱን ሹመው ግብር እያስገቡ ነው ይኖሩት። ሰው ሀገር ሲገነባ በጦርነት አይደለም፣ በስምምነት ነው የገነቡት፣ በመተባበር ነው። ሰው ፌዴራሊዝም ከዚህ የተሻለ አይደለም።
እና ሌሎችን ቦታዎች ሌሎች ከሄዱበት ኢትዮጵያ አስተናግዳለች። እና ይሄ እንደ ኃጢአት እንደተቆጥሮ ለዚህ ደግሞ አማራው እንደ አማራ እንደ ህዝብ የታሪክ ተወቃሽ የሚሆንበትን ታሪክ ለማቆም በጥበብ መስራት መቻል አለብን ነው። አንደኛው ይሄ ነው። ሁለተኛው እንደ አማራ በዚህ ሰዓት በዚህ ጊዜ ልዩነት መፍጠር የለብንም። ወጣቶች ወይም ደግሞ የታሪክ ባለሙያዎች የቻይና አሁን ስልጣን ላይ ያለው የኮሚኒስት ፓርቲ እና ኩማንታንግ በጦርነት ውስጥ ልክ እዚህ ጎሬላ ፋይተሮች ደርግን ወይም ደግሞ ሌላውን ኃይል ይታገሉበት መነበርበት ይታገሉ ነበር ስበርሳቸው ለስልጣን። ጃፓን ወረረቻቸው። ወዲያውኑ ስትወራቸው ሁለቱ ድርጅቶች አንድ ነው የሆኑት። ጃፓንን መቱና አስጠረጉና ወጡ አስወጡ። ከዚያ በኋላ ኩማንታንግን ስልጣኑን ይዞ የኮሚኒስት ፓርቲ አሁን ስልጣን ያለዘም ነበርና ወደ በርሃ ነው ተመልሶ የገቡት። ይሄ የሚያሳየን መልእክት ምንድን ነው? በሀገር ላይ ድርድር የለም ነው። ልንለያይ እንችላለን በሪዮት ዓለም በእምነት በተለያየ መንገድ፣ ግን አገር ሲፈርስ መንደርም ሁሉ ስለሚፈርስ ስለሚናጋ በዚህ መካከል ልዩነት መፈጠር የለበትም ነው። ስለዚህ አሁን አብንም ወጣቶችም ሽማግሌዎችም አዴፓም ሌላውም አንድ ሆነን እንደ አማራ ማሰብ ነው ያለብን። የሌሎችን አጀንዳ በእርግጠኝነት ማስተናገድ የለብንም ነው። ለእነሱ ተልእኮ ተባባሪዎች መሆን የለብንም ነው። ይህን ካደረግን ይህን የሚያስተባብር ድርጅትና ተቋም ደግሞ ማገዝ አለብን። አሁን አዴፓ ወይም ደግሞ የክልሉ መንግስት የክልሉን ህዝብ ጥያቄ እያነሳ ነው የመጣው። ስለዚህ ቀደም ሲል የነበረውን ታሪክ ትተን አሁን ካለው ታሪክ ጋር ተጎናኝተን እሱን እየገፋን እያረቅን እየመራን መሄድ መቻል አለብን። ትክክል ነው። በአንዴ ደግሞ ፈጥኖ የህዝቡ ስሜት ጋር እኩል ይራመዳል የምንል ከሆነ ድርጅትና ህዝቡ እንደሆነ እኩል አይሄዱም። ስለዚህ የእናንተ ድጋፍ ያስፈልገዋል ማለት ነው። የእናንተ ቁጥር ያስፈልገዋል ማለት ነው። ይሄ ማለት ደግሞ ልክ እንዲህ አይነት መድረኮች በእጅጉ ያስፈልጋሉ ማለት ነው። ድርጅት ወይም ደግሞ መንግስት ለብቻው ሊተው አይችልም እና ከዚህ አንጻር የሚታዩ ክፍተቶች ቢኖርም ክፍተቶቹ በእንዲህ አይነት መድረክ በወጣቶች እጅግ በሰለጠነ መንገድ መዘጋት አለባቸው ማለት ነው። አሁን ያለው ፈተና የቅማንትና የአማራ ህዝብ አንድ ሆኖ የኖሮ ሳይሆን ወደፊትም በእጅጉ ተጠናክሮ አንድ ሆኖ የሚቀጥል ህዝብ ነው። ይህ አጀንዳ የቅማንት ህዝብ አጀንዳ አይደለም። አስፈላጊ ከሆነ የማንነት ጥያቄ ወይም ደግሞ አሁን ካለኝ የኑሮ ሁኔታና ፖለቲካዊ ሁኔታ የተሻለ ሁኔታ እፈልጋለሁ ብሎ ካሰበ ከልቡ ችግር የለውም። ዞሮ ዞሮ ግን ይህ አጀንዳ እናንተም እንዳላችሁት እኔም እንደምጋራው የቲፒኤልኤፍ አጀንዳ ነው፣ የቅማንት ህዝብ አጀንዳ አይደለም። ይሄ ከቲፒኤልኤፍ ይልቅ የአማራ ህዝብ ይቀርበዋል ለቅማንት። እነሱ እንደሚሉት ቲፒኤልኤፍ እና የትግራይ ህዝብ ፈጽሞ አንድ ሊሆን አይችልም። የተለያዩ ድርጅቶች እኮ ትግራይ ውስጥ ተፈጥረዋል፣ ግን አልፈዋል፣ ህዝቡም ቀጥሏል። እኛ ጋር አዴፓ አለ፣ ዛሬ እየሰራ ነው፣ ዛሬ እየመራ ነው፣ ነገ ይሄዳል፣ ሌላ መንግስት ይመጣል፣ ሌላ ድርጅት ይመጣል። ይሄ ተፈጥሯዊ ነው። ስለዚህ ድርጅትና ህዝብን አንድ ማድረግ ስህተት ነው፣ ከተፈጥሮ ጋር መታገል ነው የሚሆነው። ይሄ እውነታ ነው። ስለዚህ ፒኤልኤፍ እና የትግራይ ህዝብ አንድ አይደለም። የትግራይ ህዝብ ቤተሰብ ህዝብ ነው፣ ወንድም ህዝብ ነው፣ እህት ህዝብ ነው። አንገቱን ደፍቶ ነው እንጂ እኮ መቀሌ ውስጥ ከፍተኛ የሆኑ የቲፒኤልኤፍ ኩባንያዎች የሚመሩት ቤተሰቦች ናቸው፣ አንድ ቤተሰብ ናቸው። ሀብቱ ደግሞ አንድ አድርጓቸዋል እና ትልልቅ አውሮፓ ውስጥ የማይገኙ ህንፃዎችን መቀሌ ውስጥ ገንብተዋል። ኩባንያዎችን ሁሉ አሏቸው እና የትግራይ ህዝብ ገዛ ተደርቢስ ነው የሚላቸው፣ የገዢ መደቦች ነው የሚላቸው። ዛሬ ቲፒኤልኤፍ ወይ ደግሞ ትግራይ መሬት ውስጥ የተለያዩ ተቃዋሚ ድርጅቶች አሉ እንዴ? የሉም። ካሉም ደግሞ ድምጻቸው አይሰማም። ሶ ቲፒኤልኤፍ እና የትግራይ ህዝብ አንድ አድርጎ ማየት ስህተት ነው። ነገ ህዝቡ ደግሞ የራሱን አጀንዳ አንስቶ በዚህ በእኛ እድሜ እንዲያውም በጣም ባነሰ ጊዜ ይገልጸዋል ብዬ አስባለሁ። ቢኮዝ ከአንድነቱ እንጂ የሚጠቀመው ከልዩነቱ አይደለም የሚጠቀመው። ባይዞ የቅማንት አማራ፣ ኦሮሞ፣ ትግሬ የምንለው ያደጉት ሀገሮች
አልፈውታል። ይሄ አጀንዳ 405 አመት በፊት ያነሱት የነበረ አጀንዳ ነው። አልፈውታል። የማይመጥን አጀንዳ ነው ለዚህ ህዝብ፣ ለሰለጠነው ዓለም እና ይሄ እነሱ የሰጡን አጀንዳ ስለሆነ ይሄ በቅርብ ጊዜ ይስተካከላል። ሶ ለዚህ መንስኤ የሆነውን የቲፒኤልኤፍ የገዢ መደብና ለሱ አገልጋይ ሆኖ እዚህ እያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። ይሄን የምናደርገው ደግሞ ከተጋገዝን ነው። ቢኮዝ እውነተኛው አማራና ቅማንት አንድ ሆኖ የሚኖርባት የአማራ ህዝብ በራሳቸው መንገድ ሁለት ቀበሌዎች እኮ ትናንት መነጋገር ጀምረዋል እኮ መማማል ጀምረዋል እኮ ነው እያዋጋን ያለ ሌላ ነው። አብረን የምንቀጥለው እኛ ነን። ስለዚህ እንማማልና እንነጋገርና ይህን ሀሳባችን እናስፋውና እኛን የማይወክሉን እኛን የማይጠቅሙን ገለል እናድርግ ብለው ትናንትና መነጋገር ጀምረዋል። ስለዚህ በቅርብ ጊዜ እውን ይሆናል እና በዚህ በኩል መተባበር ያለብን ነገር አጥፊዎችን ለህግ እናቀርባለን። ባይዞ የህዝቡን ችግር የሚፈታው መንግስትና ድርጅት ነው ብላችሁ እንዳታስቡ። መንግስት መሪ ነው፣ ድርጅት መሪ ነው። እናንተን ግን አይጠቀም። ሶ በአንድ ነገር ልንተባበርና ልንተጋገዝ እንችላለን። እዚህ ያላችሁ የፍትህ ተቋማት፣ እዚህ ያላችሁ የጸጥታ ተቋማት፣ አንዳንድ ጊዜ አሁን ያለው አጀንዳ ከህግ በላይ ነው። አማራን ማፍረስ ነው። ትናንት አንዳንድ ወንድሞቼ ጋር እየተገናኘ እንጫወት ነበረ። ከኛ ቁጥር ያልተናነሰ ቁጥር በመላው ኢትዮጵያ ተዘርቶ ይገኛል። ቤኒሻንጉል ጋር ከነሱ ያልተናነሰ እንዲያውም ከፍ የሚል ቁጥር አለን። እኛ አማራዎች ሌላ ቦታ አይነገርም። ከ10 ሚሊዮን በላይ በአንዳንድ አካባቢ እንኖራለን። ሶ እኛ የምንሰራው ስራ እሱን የሚያኮራው አንገቱን የሚያቀን ነው እንጂ አንገቱን የሚያስደፈው የሚያባረር መሆን የለበትም። እና በዚያ መንገድ ተነጋግረን ተደራጅተን መስራት መናበብ መቻል አለብን። አንድ ሆነን መሄድ መቻል አለብን። ስለዚህ ጥፋተኞች ለህግ ሲቀርቡ የፍትህ አካላት እዚህ ጋር መተባበር አለባቸው። እኔ ወንጀለኛ ነው ብዬ አቅርቤ የቅማንትና የአማራን ህዝብ ጥቅም ብቻ ሳይሆን የኢትዮጵያን ህዝብ ጥቅም የሚጻረር ነው ብዬ አስቤው እሱ በሌላ መንገድ የሚያስተናግደውና የሚሸኘው ከሆነ ይሄ የእናንተ ዳኛ አይደለም። ወጣቶች ይህን ትቆጣጠሩልናላችሁ። ቢኮዝ ከህግ በላይ ነው። ይሄ የማንነት ጉዳይ ነው። ይሄንን ተደራድሮ ግጭቱንና ቀውሱን አስፍተው የእኛን ልናስተናግድ የምንፈልገውን ጥያቄ የሚያግደን አቃቢ ህግ ካለ ወጣቶች ትቆጣጠሩልናላችሁ። ቢኮዝ ስራውን ተከፋፍለን መስራት አለብን። እኛ እናመጣለን፣ ለህግ እናቀርባለን። ሰው ህጉን ደግሞ አብራችሁ ፑሽ እያደረጋችሁ እየታዘባችኋቸው፣ ቢኮዝ የመንግስት አቅጣጫ በተለያየ መንገድ ሊሆን ይችላልና ተባብረን ተጋግዘን መስራት መቻል አለብን። አንደኛው ነገር ይሄ ነው። ሌላው አሁን ከመቼውም በላይ በግልጽ መነጋገር ያለብን ነገም በአደባባይ የምንነጋገረው ወያኔ ባስቀመጠው ጂኦግራፊና ቶፖግራፊ እኛ አንወሰንም። ይሄ ህገ መንግስቱን ያው አንዳንድ ጊዜ የምንሳሳተው ነገር አለ። ለምሳሌ አረንጓዴ፣ ቢጫ፣ ቀይ ባንዲራ እኛ እንወደዋለን። ትክክል ነው። ቤቱም እኛ ጋር ይመጣል። ትክክል ነው። ግን ሌሎች ወንድሞቻችን ስናነጋግራቸው ጥበብ ባለው መንገድ መግባባት መቻል አለብን፣ መነጋገር መቻል አለብን። እኛ አዲስ አበባ ላይ ሰቀል ነው፣ ኦሮሚያ መሬት ደግሞ አወረዱት፣ ሌላ ቦታ ጋር ደግሞ አወረዱት። ሶ ኢትዮጵያን ለማፍረስ የመጀመሪያም የመጨረሻ መሆን የለበትም የአማራ ህዝብ። ታሪካችን እሱን አያሳይም። ስለዚህ አንዳንድ ጊዜ ጥበበኛ መሆን መቻል አለብን እና አንዳንዱ የምንሰራው ስራ
ተመርኮ የሚመጣጠን ሌሎች ወንድሞቻችን የማያስቀይም ቢኮዝ አሁን ወያኔ በተለያየ መንገድ በትኖናል። ሁሉንም ኃይላችን እዚች ቦታ ጋር ምዕራብ ጎንደር፣ ማዕከላዊ ጎንደር እንድበትናት እንድንዘራት ድምጻችን ሁሉ እዚህ እንዲቆም ይፈልጋል። የኛ አጀንዳ ሌላ ቦታ ሆኖ ይያለ፣ ትልቁ ጥያቄ ሌላ ቦታ ጋር ሆኖ ይያለ፣ ትንንሽ አጀንዳዎችን እየፈጠረ እዛ እንድንረባረብ ያደርጋል። ይሄ ስህተት ነው። ሶ እኛ የነሱ መንገድ አንከተልም። ከየርን በራሳችን መንገድ ነው የምንሄደው። ሶ ይሄንን ደግሞ የበለጠ አብስላችሁ እዩት አብስላችሁ አሁንም ደጋግማችሁ እዩት። ስለዚህ በዚያ መንገድ ተባብረን ተናበን ከሰራን ይሄ ትውልድ ልክ በጣም በሰለጠነ መንገድ ይሄኛውን ክፍለ ዘመን በሚያስተናግድበት መንገድ ነገሮችን ለማስተካከል ለማስተዳደር እንችላለን እና ከዚህ በላይ ያው በተለያየ ነገር ደግሞ ልንገናኝበት እንችላለን። ከዚህ ውጭ አካባቢያችን በመጠበቅ በኩል ያው ዞሮ ባለን አቅም ነው የምንወሰነው ዋነኛው የጸጥታ ኃይል ህዝቡ ነው። የከተማ ህዝብ የገጠሩ ህዝብ ነው። ሶ እዚህ ያለው እንትን በአካባቢው ላይ ሰላምና ጸጥታ እንዲነግስ ወይም ደግሞ ተረጋግቶ አስቦ የራሱን ስራ እንዲሰራ ለማድረግ ያለውን ትጥቅ በሙሉ ህጋዊ ለማድረግ እንዲያስችል የክልሉ መንግስት ወስኗል። ስለዚህ ይህን እድል መጠቀም ተገቢ ነው ያለንን ማለቴ ነው። ብዙ ቦታ በዚህ በድንበር አካባቢ ከፍተኛ ገንዘብ እየፈሰሰ ቀደም እንደተባለው መልሶ ወደ ሌላ ቦታ እንዲሄድ ተደርጓል። አሁንም ይሄ እንዳይሆን ጥንቃቄ መደረግ አለበት። እስከምን ድረስ ያስኬዳል ባላውቅም ዞሮ ይሄን እድል ተጠቅመን ገበሬውን አደራጅተን የከተማ ህዝብ አደራጅተን አሰልጥነንና አብቅተን በአካባቢው ሰላም ብቻ ሳይሆን ለኢትዮጵያ ሰላም የሚተርፍ አስተዋጽኦ እንድታደርጉ አንዳንድ ስራ እየተሰራ ነው። ይሄንን ያው ከነገ ጀምሮ እንጀምረዋለን። ባጭር ጊዜ ውስጥ እንጨርሰዋለን። በሂደት ደግሞ የሚሆነውን ነገር እናያለን። አንደኛ ይሄ ነው። ሁለተኛ በተለያየ መንገድ ቅድም እዚህ ነው እዚያ ኤክስ ሶልጀር ብለኛል። ኤክስ ሶልጀር ወያኔ የሰጠን ታይትል ነው። ዩ አር ራይት ሶልጀር፣ የሀገሪቷ ወታደሮች ናችሁ እናንተ። ይሄ ቀድሞ የምናምን አይሰራም። አሁን ይሄ እነሱ የሰጡን ታይትል ነው። አይመጥናችሁም። አንድ ስርዓት ለማገልገል፣ አንድ መንግስት ለማገልገል፣ አንድ ድርጅት ለማገልገል አልተፈጠራችሁም። አገራችሁ የሚያገለግላችሁት። ስለዚህ አሁን በቅርቡ የሚመጣ አደረጃጀት ይኖራል። ስለዚህ የቀድሞ የለ፣ የአሁን የለ፣ የምናምን የለ። አማራ እንደ አማራ ሆነን እንደራጃለን፣ እንሰለጥናለን፣ እናግዛለን። አጥራችሁ ይሄ ያው አቅማችን የፈቀደውን ያህል እናደርጋለን። አንድ ስለሆነ ስንደመር ደግሞ ያው እንደመጣለን የትም ቦታ ጋር። ስለዚህ ልዩነታችን የሚያሰፋ ነገር በየትኛውም ጎዳና፣ በየትኛውም መንገድ፣ በየትኛውም አቅጣጫ አትስሩ ብዬ አስባለሁ እና ይህንንም ሀሳብ ለማስተላለፍ ሞክራለሁ። ከዚህ ውጭ አሁን የተፈጠረውን ቀውስ አስመልክቶ ያው ዶክተር ሙሉቀን አስቦበት ይሆናል ብዬ አስባለሁ። አንዳንድ ጊዜ እንዲህ አይነት ቀውስ ሲፈጠር ያው ጊዜያዊ መፍትሄ ይሰጣል። ለምሳሌ እዚህ ዩኒቨርሲቲዎች አሉ የቁርስ ፕሮግራም ወይ የምሳ ፕሮግራም ቸው ዘግተው ይሄ ሲታሰቅ ሚሊየን ይሆናል። ይሄን አሰባስቦ ልብስ ገዝቶ እዚያ ጋር መድረስ ይቻላል። ይሄ ሞሮፍ ዝምድናችንም ያጠናክረዋል። ይሄ ሽምግልናውን ፕሮሰስም ያጠናክረዋል። የጎንደር ከተማ ሀብት ካላችሁ ደግሞ የበለጠ እንዲህ ቅድም ጠብቆ የነበረው ይሄን መሰለኝ እና እሱን ፈጥራችሁ ብታደርጉት ያግዛል ብዬ አስባለሁ። ከዚህ ውጭ ቢሮክራሲውን በሚመለከት አብረን ነው የምናስተካክለው። ዞሮ ይህን ህዝብ የማይመጥን ሌላ ስርዓትና ሁኔታ የሚያገለግል የጸጥታ ተቋም አይኖርም። ግን እስክትላመደው እስክታነበው ድረስ እና ወደፊት ደግሞ ኢንኬስ በሚሰራው ስራ ሌሎች ኃይሎች ክፍተቱን የበለጠ እንዳያሰፉትና እንዳይጠነቀቁበት ማን እንዳይጠቀሙበት ጥንቃቄ ይደረጋል። ስለዚህ እየተነጋገርን ይህንንም ስሜት ግምት ውስጥ በማስገባት ሁኔታዎችን ለማስተካከል ጥረት እናደርጋለን። አሁን ያለው ትልቁ ችግር ምንድን ነው? የጸጥታ ኃይሉ ከዚያ በላይ ለመሄድ አለመቻሉ የትም ቦታ ጋር ነው። ቢኮዝ አሁን እነሱ በሰጡን አጀንዳ ታስረናል። የሃይማኖት ግጭት እንዲፈጠር በስፋት እየሰሩ ነው። አንድ እስልምና ወደ ሶስት ወደ አራት ተከፋፍሏል።
እንደዚያ ሆኗል። ይሄ ደሴ ጋር እዚህ መተክል ሌሎች አካባቢ በስፋት እየተሰራበት ነው። ከዚህ በላይ ብዙ ነገር አስቀምጠውልናል። ኦርቶዶክስ ቅባትና ሌሎችን በሚል ጎጃም አዊ እሱ ትልቅ የራስ ምታት ሆኗል። ስለዚህ ይሄ ሁሉ የኛ አጀንዳ አይደለም። ቢኮዝ ብናስብበት ለትልቁ የህዝብ ጥያቄ ቅድሚያውን ምሰጥና ለሀገር ቅድሚያ ምሰጥ እናስተዳድረዋለን። ስለዚህ የሃይማኖትን ስበብ መነሻ አድርገው ሌሎችንም መነሻ አድርገው እናንተ ጋር እየገቡ ያሉ ኃይሎች አሉና አባቶችም ወጣቶችም እኔ አሁን ለጎንደር ወጣቶች ብቻ አይደለም የማስተላልፈው፣ ለመላው የአማራ ወጣቶች ነው የማስተላልፈው፣ የትም ቦታ ለምትገኙ ወጣቶች ነው የማስተላልፈው። ስለዚህ የአካባቢያችን ችግሮች በሰላማዊ መንገድ ይፈታሉ። ግን ሌሎች ኃይሎች የሚፈልጉትን አጀንዳ ላለማስተናገድ መሞከር በእጅጉ ከእናንተ ይጠበቃል። ስለዚህ የተለያዩ ልዩነቶቻችን ወደኋላ አድርገን ወደኋላ የምንፈታቸውን ወደኋላ ገፍተን ወደፊት የሚያሳየን አጀንዳ ላይ ብናተኩር በእጅጉ እንጠቀማለን ብዬ አስባለሁ። ከዚህ ማቀበል አቶ ሞላ ወደ ደምጠላም ቅድም የተናገረው ነገር እውነት ነው። አሁን ህዝቡ ነው እየመራ ያለ አብዮቱን። ግን ደግሞ ለውጡ ከጎዳና እንዳይወጣ፣ ከመስመር እንዳይወጣ፣ ከኢትዮጵያ እንዳይወጣ በጥንቃቄ እየተናበብን መሄድ መቻል አለብንና ወጣቶችን በመተባበር አስፈላጊ መጥፎ ሰዎች በሙሉ ይወገዳሉ፣ ለህግ ይቀርባሉ። ፈለግንም አልፈለግንም ማንም የማንን ደም ተጠምቆ እዚህ ወንበር ጋር የሚቀመጥበት ጊዜ አይደለም። ከቻለ በራሱ መንገድ መንገዱን ይፈልገዋል። ይህም ቦታ ደግሞ የበለጠ የፍላጎቱን ለማስጠበቅ የሚጠቀምበት ወንበር ከሆነ እሱ ብዙም አያስኬድም። አሁን አያስኬድምና እነኝህ ነገሮች በሙሉ ይስተካከላሉ። ዋነኛው ነገር ግን ተቀራርበን እየተመካከር መሄድ መቻል አለብን። እንግዲህ ብዙ ያልጠየኳቸው ያላነሳኋቸው ጥያቄዎች እንደሚኖሩ ተስፋ አደርጋለሁ። የቀረውን እዚህ አካባቢ ያሉ በሂደት በተግባር ይመልሱን ብዬ ተስፋ አደርጋለሁ። ወጣቶቹም ጋር ትናንት ተገናኝቼ ስለነበረ የእነሱም ተወካይ ጋር ባህር ዳር እንነጋገራለን። ወደፊት ሰፋፊ መድረኮች ይኖሩናል። ዞሮ ዞሮ እናንተን የሚተካ ነገር ስለሌለ አንዳንድ ጊዜ የኋላ ታሪካችን ስናነሳው የሚከብደን ሰዎች ይኖራሉ። ዞሮ ዞሮ ጎንደርን የሚመጥን ታሪካችን የሚመጥን ብስለታችን የሚመጥን ቅርሳችን የሚመጥን ስራ እንድትሰሩ በዚህ አጋጣሚ እያስተላለፍኩ እንደው ለሰጣችሁኝ እድል በእጅጉ አመሰግናለሁ። ሆስፒታል ያሉ ወገኖቻችን ስላሉ ሁላችንም ተረባርበን የምንችለውን ያህል ተጋግዘን አንድነታችን እናሳይ፣ እንደግፋቸውና የጋራ ትግላችን በጋራ እንቀጥል ነው። አሁን በቀጥታ ስለዋልንበት ጉዳይ የአቋም መግለጫ ይቀርባል። ወደ አቋም መግለጫው ነው የምወስዳችሁ። ሁላችንም ስሜት ተመሳሳይ ነው። አንዳንድ እንትሮች እንዳሉ ጥርጣሬዎች አሉን። ያው በዚህ ሰዓት አንዳንድ ስራ እዚያም እየሰራ ነው ሱርጋ እና በፈለገው መንገድ አይሄድም ካሁን በኋላ አንደኛው እሱ ነው። ሁለተኛ መከላከያን ቢመለከት ያው ተነጋግረናል፣ አመራሩንም ለማየት ሞክረናል። ካገዙን ያግዙናል። ከዚህ ውጭ ደግሞ ቀውሱን እኛው ራሳችን እናስተዳድረዋለን። ወጣ ያለ ነገር ካለ ደግሞ ያው ተነጋግረናል፣ ያቆማሉ። እና በዚህ መንገድ ያው ቀስ ብለን ያው የሀገር ተቋም ስለሆነ ወደ ታች ስንሄድ ሁላችንም ስላለንበት እነሱንም በማያስከፋ በማያስቀይም እንቅስቃሴውንም ደግሞ በማይገታ ግን ደግሞ ዋነኛ የሌላው ኃይል ተላላኪ ሆነው እየሰሩ ያሉ ኃይሎችን ግን ተቋሙ እንዲያስተካክል ያው ለመጨረሻ ጊዜ ተነጋግረናል። ካላስተካከለ ደግሞ እኛ እናስተካክለዋለን።